ከጊዜ ወደ ጊዜ እያሻቀበ የመጣው የኑሮ ውድነት ከአብዛኛው ሰው ገቢ ጋር ያለመመጣጠኑ ወትሮም ከእጅ ወደ አፍ የሆነው ኑሮ ይበልጥ አክብዶታል። የዕለት ኑሮውን ለመክፋት ደፋ ቀና የሚል ሰው ደግሞ የትራንስፖርት አገልግሎት የሚጠቀምበት አጋጣሚው ሰፊ ነው። ይሁን እንጂ በእንቅርት ላይ ጆሮ ደግፍ እንዲሉት የኑሮ ውድነቱ ያማረረው ሳይንስ የነዳጅ ዋጋ ጨመረ በሚልና ሌሎች አሳማኝ ያልሆኑ ምክንያቶች በመደርደር የታሪፍ ጭማሪ በማድረግ የህብረተሰቡን ምሬት ማባባሱ እየተለመደ መጥቷል። ከሰሞኑ በሐዋሳ ከተማ ውስጥ አንዳንድ የታክሲና የባለ 3 እግር ተሽከርካሪዎች የትራንስፖርት አገልግሎት ሲሰጡ ተገቢ ያልሆነና በቂ ምክንያት የሌለው የዋጋ ጭማሪ እያደረጉ ነው ያሉን የትራንስፖርት ተጠቃሚዎች በዚህም ምክንያት ላልተገባ ወጪ በመዳረጋቸው መማረራቸውን ይገልጻሉ። ነዳጅ ተጨመረ፣ ዶላር ተጨምሯል፣ በዛ ምክንያት ነው ታርፍ ምን ጨምረው ብሎ በታርፍ ውጪ ነው የሚያስከፍሉ። ሁሉም ማህበረሰብ በስቃይ ያዩ ማለት በታክሲ ውስጥ ከገባን በኋላ ሂሳቡን ያስጨምሩናል። እዛ ትራፊክ ይያለ አንከፍልም። ትራፊኩ ከሄደ በኋላ መንገድ ላይ የተወሰነ እዛው እንድከፍል ያረጉናል። ከዛ ካለፈን በኋላ እንከፍላለን። ይሄ ችግሮች ይታያሉ እዚህ ከተማ ውስጥ። መንገድ ትራንስፖርት ይሄን ግንዛቤ ውስጥ ከቶ የታሪፍ ማስተካከያ ተደርጎ ቢወጣ ጥሩ ነው። ለምን ለህብረተሰቡም አንደኛ አምኖበት የሚከፍለው ይኖራል። 4 ብር ነው 5 ብር ነው የሚል ውዝግብ ውስጥም አይገባም። ነዳጅ ተወዷል የሚባለው ነገር ላይ እነሱንም ስፔርም ጨምሯል ምናምን ከሚለው አንጻር መንግስትም ያንን ግምት ውስጥ ከቶ የህብረተሰቡንም የኑሮ ደረጃ ግምት ውስጥ ከቶ ታሪፉ ላይ ወይ ማሻሻያ ወይ ደግሞ ፌር ይሆናል የሚባለውን ነገር የሚሆነውን ነገር መንግስት በትኩረት ለሁሉም ታሪፍ በህጋዊ ለጥፎ እንዲዞር የሚሆነውን መፍትሄ መስጠት ነው ያለበት። ለኪሎ ሜትሩ ከተፈቀደው የታሪፍ መጠን በላይ ጭማሪ ማድረጋቸው ሳይበቃ ቀንና ምሽት ላይ የሚያስከፍሉት የታሪፍ መጠን የተለያየ መሆኑ ደግሞ ለምን የሚል ጥያቄን ያጭራል። ያም ብቻ አይደለም የሚሉት ተሳፋሪዎቹ አንዳንዴ ገንዘብ ተቀብለው መልስ ለመስጠት ፈቃደኛ የማይሆኑበት አጋጣሚም ብዙ ነው ይላሉ። ከመሸ በኋላ ከዚህ ሞቢል አንዳንዴ 10 ብር የሚቀበሉበት ጊዜ አለ። ትራፊክ የለም ብሎ ወንጀል የሚሰሩ አሉ፣ እላፊ የሚያስከፍሉ አሉ። እና ይህን ነገር መንግስት በጣም እርምጃ መውሰድ አለበት። አሁን ከአቶቴ ታሪፉ 3 ብር ነው የሚለው ፒያሳ 5 ብር ነው እየከፈል ነው ያለን። 4 ብር ቢሆን እንኳን 1 ብር መልስ ማግኘት አለብን አይደለም? 1 ብር አይጠይቅም ሰው። ሁለት አይነት ሰው ስለሚሆን ታክሲ ውስጥ የሚሳፈር ሰው አጠንክሮ የጠየቀ ሰው ይቀበላል፣ ሌላው ሰው ጥሎ ይወርዳል። በዛ ስለሚለመድ ጥሎ የሚወርድ ሰው ስለሚያስተምራቸው የጠያቂውም አይመለስም ማለት ነው። ከመናሪያ ወደ ፒያሳ 3 ብር ነበር። ከ3 ብርም አሁን ደግሞ 4 ብር ከምናምን ብሎ 5 ብር መቀበል ጀምሯል። ታሪፍ አናሳይ የሚለው የሆነ ማይሆን ንግግር ይናገራል። ለህብረተሰቡ የትራንስፖርት አገልግሎት የሚሰጡ የትኛውም አይነት ተሽከርካሪዎች የትራንስፖርት ህጉ በሚፈቅድላቸው መንገድ በጥናት ላይ ተመስርቶ የወጣላቸውን ታሪፍ የመጠቀም ግዴታ ይኖርባቸዋል። በዚህም መሰረት አሁን ላይ እንደ ሀገር ያለውን የነዳጅ ዋጋ መነሻ በማድረግ በጥናት ላይ መሰረት ያደረገ የታሪፍ ማሻሻያ ስለመደረጉም የሐዋሳ ከተማ አስተዳደር ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ አዳና አየለ ይገልጻሉ። የነዳጅ ዋጋ ጨምሯል። ለህዝብ ትራንስፖርት ማህበራት በወቅቱ የታሪፍ ማሻሻያ ጥናት አድርገን ወዲያውኑ የማስተካከል ስራ ሰርተናል። ታሪፉን ምክንያት በማድረግ የማይገባ ክፍያዎችን አሽከርካሪዎቻችን ሲያስከፍሉ ቆይተዋል። ለዚህ ይህንን ካየን በኋላ እንደ መምሪያ የጊዜውን ጥያቄ ሊመልስ የሚችል የታሪፍ ማሻሻያ ነዳጅን መሰረት ያደረገ አድርገናል። በሐዋሳ ከተማ በየትኛውም አቅጣጫ የሚንቀሳቀሱ ታክሲዎችም ሆኑ ባለሶስት እግር ተሽከርካሪዎች በታሪፉ መሰረት ብቻ እያስከፈሉ አገልግሎት ሊሰጡ ይገባል ይላሉ አቶ አዳነ። ቤንዚን የሚቀዱ ተሽከርካሪዎች በአንድ ኪሎ ሜትር 1 ብር ከ52 ሳንቲም ብቻ ማስከፈል ነው ያለባቸው። በከተማችን በየትኛው መስመር ታሪፍ የወጣለት እንደሆነ ታውቆ በአንድ ኪሎ ሜትር 1 ብር ከ52 ሳንቲም እየተሰላ መከፈል እንዳለበት፣ በናፍጣ የሚሰሩ ተሽከርካሪዎች በአንድ ኪሎ ሜትር 1 ብር ከ10 ሳንቲም ብቻ ነው ማስከፈል ያለባቸው፣ ማህበረሰባችንም 1 ብር ከ10 ሳንቲም ብቻ ነው መክፈል ያለበት። ከዚህ ውጪ የሚከፍሉ አካላት ትክክል ስላይደሉ በዚህ መልኩ ሊሄዱ ይገባል። በየትኛውም አጋጣሚ ከተፈቀደላቸው ታሪፍ በላይ እያስከፈሉ ህብረተሰቡን የሚያማርሩ አሽከርካሪዎች ካሉም ህብረተሰቡ ለሚመለከታቸው አካላት ጥቆማ በማድረስ ትብብር ሊያደርግ ይገባል ይላሉ። ታሪፉን የማያስከፍል ከሆነ የመጀመሪያ ጉዳይ በየመንገዱ ለቆሙ ትራፊክ ፖሊሶቻችን መረጃውን ሰጥቶ ማስያዝ፣ በህጉ መሰረት ማስጠየቅ ነው። ታሪፍ ሳይለጥፉ ታሪፍ ታሳዩ ያለ ታሪፍ ሲያስከፍሉ የተገኙ አካላት ላይ ጠበቅ ያለና ጠንከር ያለ እርምጃ ስለወሰድን በህጉ መሰረት ለሚሰራው መንገዱም ስርዓቱም ስለሚደግፍ እንደ መንግስትም ከጎናችሁ ነን።